በዚህ ታሪክ ላይ የምንመለከታቸው ምስሎች አለም ቦታዎች በሙሉ በባለ ታሪኩ ወይም ታሪኩን በሚናገሩ ግለሰብ ንግግር ውስጥ ስማቸው ከተገለጹት ውጪ ምስሎቹ ከታሪኩ እውነተኛ ቦታዎች ጋር ለማመሳሰል የተቀረጹ እንጂ የታሪኩን ትክክለኛ ቦታዎች የሚገልጹ አለመሆናቸውን ለመግለጽ እንወዳለን። يعني እሱን ለመሆነ የተመኙት እሱን ስለማስበው ነው። አስተማሪ በወጣበት ሰዓት ያስጠናል ያስረዳናል። ትምህርት ቤቱም ውድድር ካለ የሚያስጠራ ትምህርት ቤት እሱ ነው። ይበልጥ የተቀራረብነው ከፈተና በኋላ ነው። ፈተና ከስረጂ በኋላ ነው እሱ የተቀራረብነው። ድንገት ጓደኞቼ ፓሪ አዘጋጅቶ እዛ ፓሪ ገባን። ሰክሮ መንገድ ላይ ጠመኝ። ኛ ትምርት ቤት ውስጥ የሆነች ልጅ ተደፈረች ተባለ። ከስንት ቤት ውስጥ ጀርማ ጫካ አለ። መደፈሯንም ፖሊሱም ይዟት ሲሄድ ነው የሰማነው። ሲቪል ፖሊሶቹ እሱን መጥቶ ይዞ ሲሄዱ ቤት ውስጥ ተዘግቶብኝ ከሰው ጋር ምሳልገናኝ እሱ ጋር እንትን ካልኩ በኋላ ከቤት ሰዎች ጋር ምንም ልስማማ አልቻልኩም። ትምርት ቤትም እስከዚህም ነኝ። ስነ ምግባር በነገራችን ላይ ከቤት ነው የሚጀምረው። ስሜ ወደመቀ ይባላል። እኔ ማካፍላችሁ የትምርት ቤት ያሳለፍኩት ላይፌ ነው። ያሳለፍኩት ጥሩም መጥፎም ነገር አለ። የትምርት ቤት ታሪክ አንዳንዴ የሚያሳዝንም ጥሩም ነገርም ነው ይችላል። እስኪ ታሪክ የመጨረሻ እንድከታተሉኝ በትህትና ጠይቃለሁ። አኔ በማርበት ትምርት ቤት እኔ ትምርት ቤት ብዙም አይደለም ብዙም ጎበዝ አይደለም ግን አኔ በማርበት ትምርት ቤት አንድ ጎበዝ ተማሪ ነበር። ስሙ ይፍሪ ይባላል። ያስተማሪ ከመያስተናል ይልቅ መስተመረን ይልቅ ይፍሩ በሚያስተመረን ወቅት ተማሪ ሁሉ ይገባዋል። በረፍት ሰዓት ላይ ጓደኞቹ ይመጣሉ። በሱም ጎበዝ ተማሪ በመሆኑ ሳቂታም ተጫዋች ነው ልጁ። ያኔ እሱን ለመሆነ የተመኙት እሱንም ስለማስበው ነው። ምክንያቱ ጎበዝ ስለሆነ ምን ነው እሱን በእንኩ ትምህርት ቤት ውድድርና በሚኖር ሰዓት እሱ ነው የሚጠራ። ትምህርት ቤቱንም የሚወክለው እሱ ነው። እኔስ ከዚህ እንትን ነኝ ማለት ብዙም አይደለም። እሱ ግን በጣም ጎበዝ ተማሪና ትምህርት ቤቱን የሚያስጠራ ነው። አስተማሪ አስተምሮ ሂዶ እሱ የሚያስጠናቸው በዛች በአምስት ደቂቃ ውስጥ እሱ የሚያስጠናቸው ነው ልጆች የሚረዳ የሚገባንና እንትን የሚለን የነበረ። ስለዚህ በዛ የተነሳ ተማሪዎቹ ይወዱታል። እሱም እንደ ጎበዝ ተማሪ ኮስታራም አይደለም ሳቂታም ተጫዋች ነው። እኛ ትምህርት ቤት ውስጥ የሆነች ልጅ ተደፈረች ተባለ። እኛችን ልጅ ተደፈረች ሲባል እኛ መደፈሯን አላወቅንም ነበር። የተማርን ያለ አስተማሪ መጣ ክላስ ውስጥ። አስተማሪ መጥቶ እናንተ ትምህርት ቤት አስተማሪ መጥቶ
ان انت تمرت بيت قبزنا الى سب ان يهونم تمام مكر ساتون مكرون هدا سو قبز تمارينا ጓደኞቹ መጥቶ እነሱ ጎበዞች መሆኑን የገለጸልን ዳይሬክተሩ መጥቶ አስተማሪ ሲናገር ነው ግብዝና ያለስብና ትርጉም የለውም የዛን ጊዜ ልጅ ተደፈረው የተባለ ተደፈረሽ የተባለ ሰዓት ላይ እኛ አልሰማንም ነበር ከስንት ቤቱ ጀርማ ጫካለ እና እዛ ይዟት ገብቶ እዛ ደፈረው ነው የተባለው ከዛም በኋላ ምንናይደው ተረጋጋጠ ልጅቷ እንደተደፈረች ነው ከዛ ልጅቷ እንደተደፈረች ተናገረው ትምርት ቤቱም ውድድር ካለ የሚያስጠራው ትምርት ቤቱም እሱ ነው ትምርት አስተማሪ በወጣበት ሰዓት ያስጠናል ያስረዳናል ከዛም በኋላ በማግስቱ ከስሚት ፖሊስ ጋር መጣና ይዞት ሄደ መደፈሯንም ፖሊስም ይዟት ሲሄድ ነው የሰማነው ሲቪል ፖሊሶቹ እሱን መጥቶ ይዞ ሲሄዱ የዛኔ ነው የሰማነው እነሱ አን ሽንት ቤት መሄድ ማላ አንዳንድ የሚፈሩፋሉ መፈረፍና ከጓደኛ ጋር አለ በዛ የተነሳ ነው እንግዲህ ተሶስቱም የተደፈረው የተባለው እንደዛ ነው ሁለቱም ከጓደኞቹ ጋር የታሰሩ የኔ ረፍት እሱ ጋር ሲመጡ የነበሩ ሶስት ልጆች ማለት ነው ሁለት ልጆች ከሱ ጋር ሶስት ማለት ነው እና ታሰሩ ሲነሱ ታሰሩ 11 ያክፍል ነበር ከዛ በኋላ ወደ 12 ገብ ካለፈን በኋላ ግማሽ ሲሚስተር ላይ አንድ አመት ከምናምን ቆዩ በኋላ እነሱ ተፈቷል እኛ ድንገት ጓደኞቼ ፓሪ አዘጋጅቶ እዛ ፓሪ ገባን ገብተን አምሽተናል እንትኑ ማይታይም ነበር እናምን መሽቷል ከዛ ስወጣ እሱን አገኘሁት እሱ ጠራኝ ሰክሮ መንገድ ላይ ጠራኝ አላወቅኩም ነበር ድንገት ነው ኳላ የመጡ በስም ይጠራል ከዛ በኋላ ውስጤ ደንግጧል ደነገጥኩ መጀመሪያ እንትን ያለ ፈተና ላይ እንትን ሰጥቶኝ ነው አስከሩጀኛል አኔ ብዙም አይደለም ጎበዝ ተማሪ አይደለም ከዛ በኋላ እኔ እና እሱ ሰላምታ ምንም እንትን ያልኑ ይበልጥ የተቀራረብኑ ከፈተና በኋላ ነው ፈተና ከስረጂን በኋላ ነው እሱ የተቀራረብኑ ጠርቶኝ እናንተ ልጅቷን ደፈራቻት አላችሁ እንኳን ስለንደፈራት ጭራሽ ማናቃትም ልጅቷ አለ እና ነገረኝ ከነገረኝ በኋላ ውስጤ ተረበሸ አዎ አምኛለሁ እንደዛ ካለኝ በኋላ አሳዘነኝና እሱን ማሰብ ጀመርኩ ለሪት ሙሉ ያሰብኩ አደርኩኝ ከዛም በኋላ በማክስቱ ስፈልገው ማላገኘውትም አፈላልኩኝ ጓደኞቹም ጠየቁ ምንም ማልኩ ምንም ላገኘው አልቻልኩም
ከዛ ከተወሰነ ጊዜ በኋላ መንገድ ላይ ታክሲ ውስጥ ቁጭ ብዬ ታክሲ ውስጥ እየሄድኩ መንገድ ላይ አየሁት። ሳገኘው በቃ ያኔ የሆነ ቅስሙ ተሰብሮ የሆነ ብሩክ ነገር ብሎ ምናምን ነበር ያገኘሁት። ሲጋራ ይዞ ነበር። ከዛም በኋላ እኔ ቲያይ እንደውም ያን ሲጋራ ጣለው። ሚኖርበት ቦታ ሰፈር ቦታውን ነገረኝ። ለምን ሆነን እንደዚህ ሆንኩ ለምን እንደዚህ ብስኩልቅል ያልኩ ምናምን ስለ መንደር ሚኖርበት ቦታ አሳየኝ ሰፈሩ። ከዛም በኋላ እዛ ሰፈር ሲሄድ ያጨሳል ይቅማል። ለምን እንደዚህ የምታደርገው ምናምን ስለ ስለ ህይወት ታሪኩን ነገረኝ ጀመር። እኔ እንደዚህ ሁኜ ነው የማጨሰው ምቅሙ እናቴን አጥቼ ነው እንደዚህ አይነት ቤት ውስጥ ነው የምኖረው። ከዛ ይበልጥ በቃ የሆነ ውስጤ እየተሰማኝ መጣ። ተስፋ የቆረጠበት ምክንያት እናቱ እንደሞተችበት እናቱ ስትሞት ጊዜ እና የሚኖሩበት የሆነ ጠባብ ቤት የቀበሌ ቤት ውስጥ እንደሚኖር ነው ያሳየኝ። እና ይሄ ልጅ ለምን ወደ ራሱ አልመለሰውም አልኩ። እሱ ወደ ራሱ እንዲመለስ ወደ ጎበዝ ተማሪ ስለሆነ ወደ ራሱ እንዲመለስ አብሬው ከሱ ጋር እሱ የሚያደርገውን ለማድረግ ተገደድኩ። ምክንያቱም ወደ ራሱ እንዲመለስ ጎበዝ ተማሪ ስለሆነ አሳዝነኝ ህይወቱን አሳዝነኝ ህይወቱ ከሚበላሽ ከሱ ጋር ጠገቡ ሁኜ ብመልሶ ብዬ ነው ማለት ነው። ማለት ከሱ ጋር አብሬ ከጎኑ ነኝ። ሲጋራም እንዲያጨስም እንዲቅምም አልፈቅድለትም። ተው መክረዋለሁኝ፣ አንዳንድ ነገሮች እለዋለሁኝ፣ ግን ሊሆን አልቻለም። ስለዚህ እኔም አብሬ በቃ ወደ ራሱ እንዲመለስ ብዬ አብሬ እንደሱ መሆን ጀመርኩ። አብሬ በቃ ምንም ጀመርኩ። እኔም ሳላስቡ ወደ መጥፎ ሱስ ውስጥ ገባሁኝ ከሱ ጋር አብሬ ማለት ነው። ከትምህርት ቤት ያው እኔ ከሱ ጋር እንትን ካልኩ በኋላ ከቤተሰቦቼ ጋር ምንም ልስማማ አልቻልኩም። ትምህርት ቤትም እስከዚህም ነኝ። አስራ ሁለት ያስፈተንም ምንም ነገር ሳላቅ ተፈተንኩ። ከዛም በኋላ ከሱ ጋር ውሌም ሀሳቢም ሁሉ ነገር እሱ ሆነ ማለት ነው። ከቤተሰቦቼ በጣም ጣላ ነበር። ግጭት አለ ከቤተሰብ በጣም ይጋጫሉኝ። እሱ በጣም ሲገባ የት ገባሽ የት ወጣሽ አለ ቢሆን እንትን ስላለ ብዙ ከቤተሰብ ጋር ብዙ ስቃይ ነበር አሳየ ነበር። ትምህርት ቤት ውስጥ ከአስተማሪ ጋር በትምህርት ቤት ደካማ ስለነበርኩ ስለማልገባም ስለማልማር ትምህርት ቤትም ከአስተማሪዎች ጋር በጣም ችግር አለ።
እኔ ቤተሰብ ምንም አያውቅም። ስለዚህ በመሃል እንደዚህ እንትን ብሎ ከሱ ጋር ያለኝና ቤተሰቦች ሁኔታ ቤት ውስጥ ማደርገው ውጭ ማደርገውና ቤት ማደርገው በመከታተል ነው ወንድሜ ሰደም ይባል ከተማ ወሰደኝ ማለት ነው። በግድ ሳልፈልግ ነው ይዞኝ ሄደ። ትምርቲን 12 አቋርጬ አቋ 12 እንደተፈተንኩ ነው የሄድኩት። ውጤቴን እናለዩ ማለት ነው። ምክንያቱም ብዙ ማል ነበርኩም አልተማርኩም። ቤት ውስጥ ተዘግቶብኝ ከሰው ጋር ምሳልገናኝ ብቻ ቤተሰብ እሱ ጋር ወንድሜ ወንድሜ ጋር ነበርኩ። አዛም ማንንም ሰው ማላገኝም በመኖርበት ሰዓት ደስተኛ አይደለሁ። ምክንያቱም ብቻዬ ነኝ። ሰው ማላገኝም ነገሮችን ሁሉ ሳስብና ሳስታውሰው እነታዊ እርምጃ ይመስለኛል። ያሳለፍኳቸው ነገሮች ጥሩ እንዳልነበሩ በኋላ ላይ ነው የሰማኝ። ማለት ብቻዬ ሆኜ ወደ ራሴ ስመለስ ማሳለፍኳቸው ነገሮችን ሳይ እና የሆነ አንዳንድ ነገሮችን ቤተሰቦች የሚሉኝ ነገር ስንትስል ሳስታውስ ያኔ ትክክል እንዳልነበርኩ አወቅኩኝ። ከዛም በኋላ ያው 10 አመት ያህል እዛ ቆየሁኝ። ባላገባሁ አግብቼም ጥሩ እንትን አልነበረኝም፣ ጥሩ ህይወት አልነበረኝም፣ ጥሩ ስሜት ውስጥም አልነበርኩም። ከዛም በኋላ ወደ አዲስ አበባ መጣሁኝ። አዲስ አበባ ከመጣሁን ገና 2 አመት ሆኖኛል። ከልጄ ጋር አገባው ባሌን ፈቶ ከልጄ ጋር አሁን 2 አመት ሆኖኛል አዲስ አበባ ውስጥ። ከልጄ ጋር ያለኝ እንትን ግልጽ የሆነ ቀረቤታ መኖር አለበት። ልጅ ሴት ልጅም ትሆን ወንድ ልጅም ይሁን ሊያፈቅርም ይችላል ሊፈቀርም ይችላል። በእርግጥ ያኔ ከ12 ምናምን ባለ አስቸጋሪ ጊዜ ነው። ከ12 ትምህርት ቤት ጓደኛ ለብሶት በልብስ እንኳን አንጻር ጓደኛ ለብሶት የሚሄደው እሱ የሚለብሰውን ይሄ እንደዚህ ነው እየተባለ በጣም እንትን ይላል። ልጅ ስለ ብር ስለሰጠው የሀብታም ልጅ ነው አይደለም፣ ፍቅርም ስለሰጠው የድሃ ልጅ ነው አይደለም፣ ስላሰጠውም አይደለም። ግን እቤት ውስጥ ያለ ቀረቤታ በግልጽ መነጋገር፣ ያኔ መጥፎ ነገር እንዳይሰር ዛሬ እንዴት ለዋልክ፣ ትምህርት ቤት ምን ተማርክ፣ ዛሬ እንዴት ነበረ፣ እንደዚህ ነው። እሱም በግልጽ ይቀርበኛል፣ እኔም በግልጽ ይቀርባለሁ። ሴት ልጅም ከሆነች የሆነ ከ13 ዓመት ከ14 ዓመት 15 ዓመት በአሁኑ ሰዓት በምናያቸው በጣም አስቸጋሪ ነው። አሁን ልጆች ትምህርት አይገቡም። ብዙዎች አሁን ትምህርት ቤት የሚውሉት በጫካ ይሄዳሉ፣ እነሱ በሚማሩበት ትምህርት ቤት ማለት ነው። እና ያን ነገር ስለማይ እኔ ልጆቼ እንደዛ አይደለም ብለው የምትሄዱበትም ካለ ሂድ፣ ግን ንገረኝ። የምትፈልገውም ነገር ደግሞ ማድረግ ካለብህ እንደዚህ ነው በለኝ፣ እኔ የቻልኩትን አደርግልሃለሁ ለልጄ ማለት ነው። እና ልጅ ግልጽነት ይፈልጋል። አሁን ስለተቆጣጠርከው ልጅ ጥሩ ነው አትልም ወይ? ስላልተቆጣጠርከው ያንተ ልጅ መጥፎ አይሆንም። ስለዚህ ልጅ ነፃነት ይዞ እንዲያድግ ነው የምለው እኔ ማለት ነው። አሁን እኔ ቤተሰቦቼ ቢያደርጉልኝ ኑሮ የምፈልገውን ነገር ወይ ደግሞ ግልጽ ሆኖ ቢቀርቡኝ ኑሮ ወደ መጥፎ ህይወት ውስጥ አልገባም ነበረ። ስነ ምግባር በጣም እንትን ነገር ነው ማለት ስነ ምግባር በነገራችን ላይ ከቤት ነው የሚጀምረው። ያኔ አሁን አንዳንዴ ቤት ውስጥ አሁን እኔ የራሴ ልጅ በጣም ቤት ውስጥ ይታዘዛል፣ በጣም እንደዚህ ስራ ይሰራል። ለእኔም ታዛዥ ነው፣ ለቤተሰብም ውጭም ታዛዥ ነው። እሱን እንትን ባል ኑሮ እሱን ባልመለከት ኑሮ ወይ ደግሞ እሱን ሆናለሁ ወይ ደግሞ ጓደኞቹን ሆናለሁ ያኔ እሱን ጓደኞቹን ተውና እሱን ሆናለሁ ባል ኑሮ ያኔ ትምህርቴን ማር ነበረ ብዬ አስባለሁ። ትምህርቴ ብማር ኑሮ ደግሞ ያኔ ወልጄም ህይወቴ አይበላሽም ነበረ፣ መጥፎ እንትን ላይ አልሆንም ነበር። አሁን አግብቶ መፍታት ማለት ልጅ በስቃይ ለማሳደግ ማለት በጣም ከባድ ነው።
ትምርትን ራስን መስሉን አንድ ሰው መኖር ያለበት እንጂ ወይ አፍቃሪህን ወይ ደሞ ካንተ ጋር የሚማርን ሰው ወይ ደሞ ያጎበዝ ሰው ተከትል አይደለም አንተ እንትን ማለት ያለበት እኔ እሱ ማን ነው ሳይሆን እኔ ማን ነኝ ብዬ ስለራሴ ማንነት ማወቅ መቻል አለብኝ ያስባለሁ።